ቤቲን። የኢፌዲሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው ስለ ትግራይ የሰጡት ማብራሪያ ትግራይ ህዝብ ጀግናና በኢትዮጵያነት የሚኮራ ጥሩ እግር የሚበላ ህዝብ ነው። ይህ የሚካዳቅ አይደለም። ችግር የሆነው የትግራይ ህዝብና ፓርቲን እየቀላቀሉ መመልከት ነው። የትግራይ ህዝብን የሚያክል ትልቅ ህዝብ በአንድ ፓርቲ ውስጥ ብቻ አድርጎ ማሰብ ትክክል አይደለም። ምክንያቱም በክልል ውስጥ እንደ አረና ባይቶና የመሳሰሉ ሌሎች ፓርቲዎች አሉና በእኛ ውስጥም የሚታገሉ አሉ። የትግራይ ክልል መንግስት በሙሉ ሌባ አጥፊ የማይሰራ አድርጎ ማሰብ ስህተት ነው። ኢትዮጵያን የሚወዱ ክልሉን ለመለወጥ የሚጥሩ ብዙ ሰዎች በመሃሉ አሉ። ህዋትን ከሊቀመንበሩ ጀምሮ ሁሉም ጥፋተኛ ናቸው የሚል እምነት የለንም። በፓርቲ ውስጥ ለዚህ ሀገር ህዝብና መስዋዕትነት የከፈሉ ባለውታዎች አሉ። ይህ ማለት ጥፋተኛ የሚሳደብ ወንጀለኛ በመሃላቸው የለም ማለት አይደለም። አንድ ሰው ሲወቀስ ሁለት ሰው ሲወቀስ የትግራይ ህዝብ የተወቀሰ አድርገን አንውሰድ። አማራ ነህ፣ ትግሬ ነህ፣ ኦሮሞ ነህ በሚል መባላቱ ኖረንበት ከድህነት አልወጣንም። ትግራይ እስከ ለውጡ ድረስ በጀቱ ማደግ የቻለው እስከ 7 ቢሊዮን ድረስ ነው። ከለውጡ በኋላ የተመደበው በጀት ግን 42 በመቶ አድጓል። ይህ እድገት ለፕሮጀክት የሚመደብ ገንዘብን አይጨምርም። የትግራይን ህዝብ የመጉዳት 0% ፍላጎት የለንም። የምንወደውን የትግራይ ህዝብ አትወዱም ጎዳችሁት የሚለን ካለ አቧራ ነው፣ ያልፋል፣ አሻራው ይገለጣል። ያኔ ህዝቡ እውነታውን ይረዳዋል። ለትግራይ ክልል ኮሮናን የመከላከል ስራ 46 ሚሊዮን ብር በገንዘብና በቁሳቁስ ድጋፍ ተደርጓል። የትግራይ ክልል ዘንድሮ የማዳበሪያ ገንዘብ የለኝም ስላለ ስራውን መቆም ስለሌለበት አርሶ አደሩ እንዳይጎዳ መንግስት 445 ሚሊዮን ብር ተበድሮ ድጋፍ አድርጓል። የመቀሌ ውሃ ፕሮጀክት 1.3 ቢሊዮን ብር ከፍለን ያስጀመርነው እኛ ነን። ይህ የሚያስመሰግን ቢሆንም ለህዝቡ ግን በግልጽ አይነገረውም። የመቀሌ ባቡር ፕሮጀክት ጥናቱ በኪሎ ሜትር የቀረበው ዋጋ በጣም ውድ በመሆኑ ማንም ባንክና ሀገር ሊያበድርን አልፈለገም። ነገር ግን ፕሮጀክቱ መቅረት የለበትም ብለን ስለምናምን መንግስት በዚህ ዓመት ብቻ ከአንድ ቢሊዮን ብር በላይ ድጋፍ አድርጎ ስራው አስቀጥሏል። የእኛ ፍላጎት የመቀሌ በር እንዲቋረጥ ሳይሆን አልፎ ማስመሪያ እንዲሄድ ነው። እኛ ብልጽግናዎች ትንሽ ነገር አይመቸንም፣ ሀሳባችን ትልቅ ነው። በትግራይ ክልል የተለያዩ የመንገድ ፕሮጀክቶች እየተከናወኑ ነው። በመጪው ዓመት በርካታ የመንገድ ፕሮጀክቶች በእቅድ ተይዟል። ይህ ለምክር ቤት ከሚቀርብ ሰነድ ጋር ማረጋገጥ ይቻላል። ትግራይ አካባቢ ያሉ ሚዲያዎች አስበውበትም ተዘጋጅቶ እኔ ሲሳደቡ ይውላሉ። እኔ መልስ አልሰጥም፣ ምክንያቱም ስድብ ረብ የለሽ ነው። የሚጠቅመን በእጃችን አፈር መንካትና አርሶ አደሩን ማገዝ ነው ብለዋል። ሰላም። ATM.